ባህልን ፏ ብለን እናከብራለን። አንተ ባባል እሺ፣ ቆይ ስንት ስንት ነው የምናዋጣው? በቃ ደስ ያላችሁን። እኔ ጥብስ የምጠባበስበት ብቻ ነው የምፈልገው። እንደምን ዋላችሁ? እንኳን አደረሳችሁ። እንኳን አደረሰ። እንኳን አደረሰ። እንዲሁ ስንደፋደፍ ወጣሽብኝ። ምን ያንደፋደፈሽ? እንዲሁ ዝም ብለሽ አትራመጂ። እንኳን አደረሳችሁ። ወጣፊ ለላይዲ ለላይዲ ሰብሰብ ስንል እኮ እንዴት እንደሚያምርብን አምርብን። ለምንም ይሄ ነው እንዴ? ቀበይ ልትበሳላችሁ? ከየት አምጥተው ይጠብሳሉ? ከሃኔ ተጠጋ። ምን እድለኛ ነው። እንኳን እና ሰርጉ ለቅሶም ደማቅና ደማቅና